ወደ ጂኤምኤም ቴሌቪዥን ተመልካቾቻችን ከጂኤምኤም ቴሌቪዥን ጂኤምኤም ረጃዎቻችን እናንተም ደስ በሳህ ላይ እንገኛለን በቀጣይ ማርሰሲናዎች ራፊኪ ፋውንዴሽን ለኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት የሚረዱ የመጽሐፍት ድጋፍ አደረገ። በጉበኛ ለትውልድ ዓለም አቀፍ አገልግሎት ከሐምሌ 27 2016 ዓ.ም ምረት ጀምሮ ሲካሄድ የነበረው የጾም ጸሎት መርሃ ግብር ተጠናቀቀ። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አበቤ ከአዲስ አበባ የሃይማኖት ተቋማት ጉባኤ አመራሮችና ከፍተኛ የመንግስት ስራ ሃላፊዎች ጋር በጋራ በመሆን በአይሲቲ ፓርክ ችግኝ ተከሉ። የኦሞ ወንዝ ሙላት ከቁጥጥር ውጭ መሆኑን ተከትሎ የአካባቢው አርሶ አደር ንብረቱን ጥሎ መሸሽ ላይ ነው ተባለ። ከውጭ 40 ሚሊዮን ዶላር ሊያወጣ ይችላል የተባለ እስካሁን በአለም ላይ ከተገኙ ግዙፍ የአልማዝ ማዕድናት መካከል አንዱ በአፍሪካዊቷ ሀገር ቦትስዋና ውስጥ ተገኘ። አሜሪካ አዲስ የኒውክሌር ጦርነት ፖሊሲ ማዘጋጀቷ ተገለጸ። መረጃዎቹን እየሰማን ያሰደናንተ ያደረስኩኝ አብራችሁ ተደርጋለሁኝ አብራችሁኑ። ራፊኪ ፋውንዴሽን ለኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት የሚረዱ የመጽሐፍት ድጋፍ አደረገ። መጽሐፍቶቹን የልጆችና ወጣቶች አገልግሎት መምሪያ ዳይሬክተር ወንድማገኝ ኡዴሳና በመምሪያ የወጣቶች አገልግሎት ክፍል አስተባባሪ አቶ ጋዲስ አረጋሳ ፋውንዴሽኑ ከሚገኝበት ሞጆ ከተማ በመገኘት ከፋውንዴሽኑ አመራር ተረክበዋል። ራፊኪ ፋውንዴሽን በተለያዩ 10 የአፍሪካ አገራት መጽሐፍ ቅዱስ ጥናት፣ በትምህርት፣ በመምህራን ስልጠና፣ በወላጅ አልባ ህጻናትና ባልቴቶች ድጋፍ የሚሰራ አህጉር አቀፍ ተቋም ሲሆን ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ጋር በመተባበር በተጠቀሱት የትኩረት አቅጣጫዎች ዙሪያ እየሰራ ይገኛል ተብሏል። መጽሐፍቶቹ ልጆችና ወጣቶችን በእግዚአብሔር ቃል ቀርጾ ለማሳደግ የሚረዱ ለመጽሐፍ ቅዱስ ጥናት የሚረዱና በልጆችና ወጣቶች አገልግሎት መምሪያ ተቀርጾ እየተሰራ ባለው ሁለንተናዊ ልጆችና ወጣቶች አገልግሎት ፓኬጅ ሁለንተናዊ ቤተ መጻሕፍትን በማህበራዊ ምእመናኑ ማደራጀት ለሚለው የትኩረት አቅጣጫ ጠቃሚ መሆናቸውን የመምሪያ ዳይሬክተር ወንድማገኝ ኡዴሳ ተናግረዋል። ለአገልግሎቱ የተደረገው ድጋፍ ራፊኪ ፋውንዴሽንን እንዲሁም የድጋፉን ሂደት በማስተባበርና በመምራት ላደረጉት ድጋፍ የቤተክርስቲያኒቱ ፕሬዚዳንት ቄስ ዶክተር ዩናስ ይገዙን አመስግነዋል። መጽሐፍቶቹ ደረጃ በደረጃ ለቤተክርስቲያኒቱ ቴዎሎጂካል ሴሚናሪዎች፣ ለመጽሐፍ ቅዱስ ኮሌጆች እና ትምህርት ቤቶች እንዲሁም ቤተመጽሐፍት ማደራጀት ለጀመሩ ማህበራዊ ምእመናት እንደሚከፋፈል ከቤተክርስቲያኒቱ ያገኘነው መረጃ ያሳያል። በጉበኛ ለትውልድ ዓለም አቀፍ አገልግሎት ከሐምሌ 27 2026 ዓ.ም ምረት ጀምሮ ሲካሄድ የነበረው የጾም ጸሎት መርሃ ግብር ተጠናቀቀ። አገልግሎቱ በጸሎት ማዕከሉ የጀመረውን ጾም ጸሎት በመቀጠል የማጠቃለያ የጋራ ጸሎት በእንጦጦ መካነ ኢየሱስ ቤተክርስቲያን አካሂዷል። በአገልግሎቱም በከተማና በክልል እንዲሁም በአፍሪካ ሀገራት የመጡ ማላጆች፣ ቄሶች፣ ፓስተሮች፣ ነቢያት፣ ወንጌላውያን ለትውልዱ በመማለድ በጋራ ጸሎቱ ላይ ተሳትፈዋል። ለኢትዮጵያ ቤተክርስቲያናት ጌታ በተበደለበት ምህረት በመጠየቅ በምድሪቱ እየፈሰሰ ስላለው ደም ንስሐ በመግባት ጣዖቶችን አምላኪ በበዛበት ምህረት ተጠይቋል። በመቀጠልም በወንጌል ያልዳነው ህዝብ በወንጌል ኃይል እንዲጠቀለል የመልጃ ጸሎት የተደረገ ሲሆን የኢትዮጵያ ቤተክርስቲያን አገልግሎት የመጨረሻው ዘመን የመከሩ ሰራተኞች በኃይል መነሳት፣ ስለ መንፈሳዊ አይን መከፈት፣ ምድሪቱ በሰላም እንድትሞላ፣ የኢትዮጵያ ኢኮኖሚ እንዲፈወስ ምልጃና ጸሎት ተደርጓል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አበቤ የአዲስ አበባ የሃይማኖት ተቋማት ጉባኤ አመራሮችን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በአይሲቲ ፓርክ በመገኘት ችግኝ ተከሉ። ከንቲባ አዳነች አበቤ የአረንጓዴ አሻራቸውን ባኖሩበት ወቅት እንደገለጹት በተከናወነው የችግኝ ተከላ ከተማዋ ነዋሪ በብዛት ወጥቶ ተሳታፊ ሆነዋል። ከንቲባ ወይዘሮ አዳነች አበቤ እስከዛሬ ከተተከሉ ችግኞች በአዲስ አበባ ላይ ከ86 በመቶ በላይ መጽደቃቸውን ገልጸው ሀገር የምትለወጠው በጋራ ጥረትና ትብብር ነው ብለዋል። የኦሞ ወንዝ ሙላት ከቁጥጥር ውጭ መሆኑን ተከትሎ የአካባቢው አርሶ አደር በአራቱም አቅጣጫ ንብረቱን ጥሎ መሸሽ ላይ ነው ተባለ። ችግሩ እንደሚከሰት ታውቆ በርካታ ስራ ሲሰራ ቢቆይም የኦሞ ወንዝ መጠን ከተለመደውና ከታሰበው ውጭ መሆኑን ተከትሎ ግን ለዞኑ መንግስትም ሆነ ለግብረሰናይ ድርጅቶች ሁኔታው ከባድ ሆኖባቸዋል። ዳንኤል አንተ ዝርዝሩ እንደሚከተለው አቀርበዋል። የወንዙ ሙላት ከባድ መሆኑን በመግለጽ አሁን ላይ አርብቶ አደሩ በአራት ጊዜያዊ መጠለያ እንዳስቀመጡትና ከፍተኛ ድጋፍ እንደሚያሻው የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ማዕከል ማልኮ ገልጸው በአሁኑ ወቅት የውሃው መጠን ከተለመደው ጊዜ ውጭ እየጨመረና ሰፊ ቦታ እየያዘ ከመምጣቱ የተነሳ ለኦሞራቴ ከተማ ማህበረሰብ እንደሚያሰጋም ተናግረዋል። ችግሩ እየተባባሰ የመጣው የውሃውን አቅጣጫ የማስቀየርና የማፍሰስ ስራዎች በኢንቨስተሮች እርሻ ላይ አሉታዊ ተጽዕኖ እያስከተለ ነው በሚል በጅምርም በመቆሙ መሆኑን የሚያነሱት የአካባቢ ነዋሪዎች በበኩላቸው ችግሩ በየዓመቱ የሚፈጠር በመሆኑ ኑሯቸውን አስቸጋሪ እንዳደረገውም ይገልጻሉ። በመሆኑም አሁን ላይ ማህበረሰቡ ቤቱ እየተዋጠበት ከብቱ እየሞተበትና የሚቀምሰውን በመጥፋቱ ተስፋ በመቁረጥ አካባቢውን ጥሎ መሸሽ መጀመሩን ተሰምቷል።
ከ2012 ዓ.ም ጀምሮ ከኦሞ ወንዝ ሙላት ጋር ተያይዞ በአካባቢው ተደጋጋሚ የጎርፍ መጥለቅለቅ አደጋ ሲከሰት እንደነበረም የገለጹት የዳሰነች ወረዳዋና አስተዳዳሪ አቶ ታደለ ሀቴ በበኩላቸው አምና ከ79000 በላይ አርብቶ አደሮች በወንዙ ሙላት መጥለቅለቅ ከመኖሪያ ቀያቸው መፈናቀላቸውንም ይናገራሉ። እነዚህ አርብቶ አደሮች እስከዛሬ በጊዜያዊ ማቆያ ስፍራ እንዲቆዩ የተደረገ መሆኑን የሚገልጹት አቶ ታደለ ለእርሻ ስራ በሚውል ወደ ቀድሞ ቀያቸው በተመለሱት ላይም አሁን ጉዳት መድረሱን ገልጸዋል። አሁን ላይ ወንዙ ወደ መደበኛ የፍሰት አቅጣጫው በመልቀቅ የጉዳት መጠኑን አስፍቶ አርብቶ አደሩን አፈናቅሎ ለማህበራዊ ችግር እየዳረገ ሲሆን በፌሪ ውሃና ኢነርጂ ሚኒስቴር አማካኝነት ችግሩን ለመቅረፍ የተጀመረው የመከላከያ ፕሮጀክት መፍትሄ ያመጣል ቢባልም ሊጠናቀቅ አልቻለም። በዚህ ምክንያት አሁን ላይ በ33 ቀበሌዎች የነበሩ መሰረተ ልማቶች፣ ትምህርት ቤቶች፣ ጤና ኬላዎችና መኖሪያ ቤቶች በውሃ ሊከበቡና ኗሪው ለከፋ ችግር ሊጋለጥ ዘንድ ምክንያት ሆኗል። ዘገባው የቲክቫ ኒውስ ነው። ከአዲስ አበባ ከተማ በ2016 በጀት ዓመት የተሰበሰቡትን ቆሻሻ መልሶ ጥቅም ላይ በመዋል 1.4 ቢሊዮን ብር ገቢ መገኘቱን በአዲስ አበባ ከተማ የጽዳት አስተዳደር ኤጀንሲ አስታወቀ። በኤጀንሲው የቆሻሻ አገልግሎት አሰጣጥ ዳይሬክቶሬት ዳይሬክተር የሆኑት አቶ ግርማ ኃይሉ እንደተናገሩት በአዲስ አበባ ከ2900 ኪሎ ሜትር በላይ የአስፋልት መንገድ ላይ መንደሮችን ጨምሮ በየሰፈሩ ደረቅ ቆሻሻ በመሰብሰብ መልሶ ጥቅም ላይ የመዋል ስራ ትኩረት ተሰጥቶት እየተሰራ እንደሚገኝ ተገልጿል። በአዲስ አበባ ደረቅ ቆሻሻ የሚያጸዱ ከ11000 በላይ የሚሆኑ ግለሰቦች የስራ እድልም ተፈጥሮላቸዋል። በአዲስ አበባ ከተማ ውስጥ ከፍተኛ የሆነ ቆሻሻ የሚመነጨው ከመኖሪያ ቤት ውስጥ መሆኑን የተገለጸ ሲሆን ለዚህም ነዋሪዎች ቆሻሻ በሚገባ መልኩ የሚሰበሰበው ከማይሰበሰበው ለይቶ መጣል ላይ ከፍተኛ ስራ እንደሚያስፈልግ አንስተዋል። በአዲስ አበባ የስራ አጥ ቁጥርን ለመቀነስ እንዲሁም የስራ እድል ለመፍጠር ታሳቢ በማድረግ በአሁን ሰዓት 125 የጽዳት ሽርክና ማህበራት ተደራጅተው ከ7000 በላይ ሰራተኞችን በውስጡ አቅፈው እየሰሩ እንዳሉ ተጠቁሟል። በከተማዋ ከ45 እስከ 50 በመቶ የሚሆነውን ቆሻሻ በማቃጠል ወደ ዋናው ኤሌክትሪክ መስመር በማስገባት አገልግሎት ላይ የማዋል ስራ እየተሰራ እንደሚገኝ በአዲስ አበባ ከተማ የጽዳት አስተዳደር ኤጀንሲ የቆሻሻ አገልግሎት አሰጣጥ ዳይሬክቶሬት ዳይሬክተር የሆኑት አቶ ግርማ ኃይሉ ጨምረው ተናግረዋል። መረጃው የዳጉ ጆርናል ነው። መረጃዎቻችን ወደ እናንተ መረሳቸውን ቀጥለዋል። አሁን ደግሞ ከውጭ ያገኘናቸው መረጃዎች እናልፋለን። 40 ሚሊዮን ዶላር ሊያወጣ ይችላል የተባለ እስካሁን በዓለም ላይ ከተገኙ ግዙፍ የአልማዝ ማዕድናት መካከል አንዱ በአፍሪካዊቱ ሀገር ቦትስዋና ውስጥ ተገኘ። ይህ 2492 ካራት ቶን ወይም 498 ግራም የሚመዝነው አልማዝ በግዝፈቱ በዓለማችን እስካሁን ከተገኙት ሁለተኛው ነው ተብሏል። የካናዳው ሉካራ ዳይመንድ የተሰኘው ማዕድን አውጪ ድርጅት ነው የዓለማችንን ሁለተኛውን ግዙፍ አልማዝ ቦትስዋና ውስጥ ያገኘው። በአውሮፓውያኑ 1905 ደቡብ አፍሪካ ውስጥ የተገኘው 3106 ካራት ኩሊያን አልማዝ የዓለማችን ግዙፉ አልማዝ ነው። ይህ አልማዝ 9 ቦታ ተቆራርጦ በብሪታንያ የንጉሳዊ ዘውድ ላይ ይገኛል። አዲሱ አልማዝ የተገኘው ከቦትስዋና መዲና ጋብሮን 300 ኪሎ ሜትር ርቀት ላይ በምትገኘው ካሮዌ በምትባለው ስፍራ ካለ የማዕድን ማውጫ ነው። የቦትስዋና መንግስት አልማዙ በሀገሪቱ የተገኘ እጅግ ግዙፉ አልማዝ ነው ብሏል። ከዚህ ቀደም በ2019 በተመሳሳይ ስፍራ 1758 ካራት የሚመዝን አልማዝ መገኘቱ የሚታወስ ነው። መረጃው የአልአይን ነው። የየመን የጦር መሳሪያ ነጋዴዎች ከክላሽ እስከ ቦምብ ትዊተር ላይ እየሸጡ እንደሆነ ተሰማ። የየመን የጦር መሳሪያ ነጋዴዎች በቀድሞ ትዊተር በአሁን መጠሪያ ኤክስ ላይ በግልጽ ክላሽንኮቭ እና የእጅ ቦምብ እየሸጡ እንደሆነ ተደረሰበት። ነጋዴዎቹ በየመን ዋና ከተማ ሰንአ እና በሌሎች በሁቲ አማጽያን ቁጥጥር ስር ባሉ አካባቢዎች ነው በንግድ ስራቸው የሚንቀሳቀሱት። የሁቲ አማጽያን በኢራን መንግስት የሚደገፉ ሲሆን የዩናይትድ ስቴትስ እና የአውስትራሊያ መንግስታት ሽብርተኛ ናቸው ሲሉ ይፈርጇቸዋል። እኚህ የጦር መሳሪያ ነጋዴዎች ለሁቲ አማጽያን እየሰሩ አይደለም ማለት ከባድ ነው ይላሉ በየመን የቀድሞ የብሪታንያ አምባሳደር ኤመንድ ፊተን ብራውን። ካውንተር ኤክስትሪሚዝም ፕሮጀክት ለተሰኘ ተቋም የሚሰሩት የቀድሞ አምባሳደር አክለው በግላቸው የሚንቀሳቀሱ የጦር መሳሪያ ነጋዴዎች ሆነው ለየመን መንግስት መሳሪያ እያቀረቡ ቢሆን ኖሮ በፍጥነት ነበር የሚጠፉት ይላል። ታይምስ በተባለው ጋዜጣ ባጠናቀረው የምርምር ዘገባ መሰረት አብዛኞቹ የየመን የጦር መሳሪያ ነጋዴዎች ኤክስ በተሰኘው ማህበራዊ ሚዲያ ላይ የሚንቀሳቀሱት ብሉቲክ የማንነት ማረጋገጫ አድርገው ነው። ኤክስ በጉዳዩ ላይ አስተያየት እንዲሰጥ ታይምስ ጋዜጣና ቢቢሲ ቢጠይቁም እስካሁን ምላሽ አላገኙም። ኢላን መስክ
መስክ በአውሮፓውያኑ 2022 ኩባንያውን ከገዛው በኋላ በርካታ የይዘት ተቆጣጣሪዎች ወይም ኮንቴንት ሞዴሬተር ከስራቸው ተባረዋል። የጦር መሳሪያ ነጋዴዎች ማስተዋቀያ የሚሰሩት በአረብኛ ሲሆን በዋናነት ኢላማ የሚያደርጉትም ሀገር ቤት ያሉ የመናውያንን ነው። በየመን የጦር መሳሪያ ቁጥር ከህዝብ ቁጥር የሚበልጥ ሲሆን አንድ ሰው ቢያንስ 3 የጦር መሳሪያ እንዳለው ይገመታል። አሜሪካ አዲስ የኒውክሌር ጦርነት ፖሊሲ ማዘጋጀቷ ተገለጸ። በፕሬዝዳንት ጆ ባይደን ተዛስ ተዘጋጅቷል የተባለው የሚስጥራዊ ፖሊሲ ዋና ዓላማው የዓለማችን ቁጥር 2 ልዕለ ኃያል ሀገር ቻይናን ለማስቆም ነው ተብሏል። ዝርዝሩን ባልደረባችን ጻነት አቆማ እንደሚከተል ታቀርባለች። ይህ የኒውክሌር ጦር ፖሊሲ በየአራት አመቱ እንዲከለስ የሚያስገድድ ሲሆን ዋሽንግተን የቤጂንግን ግስጋሴ ለማስቆም ያለመ እንደሆነ ተገልጿል። የኒውክሌር ጦር መመሪያ የሚል ስያሜ የተሰጠው ይህ አዲስ ፖሊሲ ቻይና የአሜሪካን የበላይነት ለመንጠቅ ዋና ተገዳዳሪ ሀገር ነች በሚል ሳቢ እንዲሁም ይህን ስጋት ለማስቆም በሚል መዘጋጀቱን ኒውዮርክ ታይምስ ዘግቧል። ዘገባው አክሎም ይህ የኒውክሌር ጦር ፖሊሲ ፕሬዝዳንት ጆ ባይደን ስልጣናቸውን በመጪው ህዳር ወር ላይ በሚካሄደው ፕሬዝዳንታዊ ምርጫ ለሚያሸንፈው ተመራጭ ከማስረከባቸው በፊት ለሀገሪቱ ህግ አውጪ ምክር ቤት አስቀርበው እንደሚያጸድቁት ይጠበቃል ተብሏል። ቻይና በበኩሏ አሜሪካ የዓለማችን ቁጥር አንድ የኒውክሌር ጦርነት ስጋት ነች ስትል ምላሽ ሰጥታለች። የሀገሪቱ ውጭ ጉዳይ ሚኒስቴር ቃል አቀባይ ማኦኒንግ እንዳሉት ቻይና የአሜሪካ አዲሱ የኒውክሌር ጦር ፖሊሲ እንዳሳሰባት ተናግረዋል። አሜሪካና ቻይና ባለፉት አመታት አንዳቸው ባንዳቸው ላይ የንግድ ማዕቀቦችን ሲጥሉ ቆይተዋል። ከቅርብ ጊዜ ወዲህ ደግሞ አለመግባባታቸው ከንግድ ታሪፍ መጣል አልፎ ወደ ወታደራዊ ፍጥጫ እያመራ ይገኛል። መረጃዎቻችንን ከማጠናቀቅ በፊት ዜናዎቹን እናስተዋውቃችሁ። ራፊኪ ፋውንዴሽን ለኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት የሚረዱ የመጽሐፍት ድጋፍ አደረገ። በጉበኛ ለትውልድ ዓለም አቀፍ አገልግሎት ከሐምሌ 27 2016 ዓ.ም ጀምሮ ሲካሄድ የነበረው የጾም ጸሎት መርሃ ግብር ተጠናቀቀ። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ከአዲስ አበባ የሃይማኖት ተቋማት ጉባኤ አመራሮችና ከፍተኛ የመንግስት ስራ ኃላፊዎች ጋር በጋራ በመሆን በአይሲቲ ፓርክ ችግኝ ተከሉ። የኦሞ ወንዝ ሙላት ከቁጥጥር ውጭ መሆኑን ተከትሎ የአካባቢው አርሶ አደር ንብረቱን ጥሎ መሸሽ ላይ ነው ተባለ። ከውጭ 40 ሚሊዮን ዶላር ሊያወጣ ይችላል የተባለ እስካሁን በዓለም ላይ ከተገኙ ግዙፍ የአልማዝ ማዕድናት መካከል አንዱ በአፍሪካዊቷ ሀገር ቦትስዋና ውስጥ ተገኘ። አሜሪካ አዲስ የኒውክሌር ጦርነት ፖሊሲ ማዘጋጀቷ ተገለጸ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን መስሉ ነበር። መረጃዎቹን የሱና የሱ ወደ እናንተ እያደረስኩኝ አብራቸው ተደረግኩኝ። መረጃዎቹን ያዘጋጀችላችሁ ደግሞ ነጻነት አቆማ ነበረች። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።